ትክክለኛ ትክክለኛ ኦሪጅናል ትንቢት አለ እዚህ ነው። ለዳለ ተነዛ ለብይ ዋላ ነው ማረክቶ በ80 ብር ነው መጣውት እዚህ ቸርች ነኝ። ልብሴ 5 ወር ካልታ አይቀየርም ይታጠባል። ባንድ አይቀየርም ይታጠባል። ማንጋ ፍቃድ እዛ አስቀምጫለሁ። ከዛ በኋላ ብሩ ማለቀ። ከዚህ ገዝቼ ሄድኩ ጫማ አለቀ። ወደ ሱስ ገባውና ጂፒኤስ ካየው በኋላ ጫይቴ ላይተረ ምናምን አል ከበረንዳ ነው አነሳኝ። እግዚአብሔር የእናንተ ኑሮ የተመረራችሁ ሰው ያጣችሁ በቃ የተንገራታችሁ ከአመት በዓል በኋላ የሆነ ነገር ታገኛላችሁ። ስለው የኔ ነው ይሄ እንዳው ማለት ነው። ይሄው አገር ስማ እዚህ ውስጥ አለ ከኔ ድመ አመት ሰጥቻለሁ። አሁን ስራ ይከፈታል። አዎ ራስ መኪና ትገዛለህ። ትክክለኛ ትክክለኛ ኦሪጂናል ትንቢት አለ እዚህ ነው እዚህ ነው እዚህ ነው። እናንተ ችግር እንደዚህ ይቀደዳል ዛሬ። አዬ እዚህ ነው አየሁት። እኔ ሌላ ስለ ሌላ ቸርች ማውራት ሳይሆን ስለ እግዚአብሔር ክብር እዚህ መኖሩ ነው የሚገርም። በቃ ዞርኩ። በቃ እዚህ አለ። በቃ እግዚአብሔር ትክክለኛ ነብይ ነው። በቃ ለዳ ለተነሳ ነብይ በኋላ ነው ማለክቶ እግዚአብሔር ያደረገልኝ ነው የምናገረው። እንደው አልፈራም። ለምን ብቻ ነው ከእግዚአብሔር ጋር ነው የተነጋገርኩ። ሰው ከዚህ ጋር አይደለም። ብቻ እኔና ኢየሱስ ብቻ ነው የምንታወቅ ችግሬን። በቃ ምንድን ነው አውርቼ ቢሞት ምንድን ነው? ይሄ ለሁለት ዓመት ያንከራተተኝ ይሄ እዚህ ላይ ደግሞ 100 ብር ነበረ። እኔ ሲጀመር 11 ዓመት ነው መኪና የነዳሁት። ያነዳው መኪና የለም። የነቀምት ልጅ ነኝ። ከበረንዳ ነው አነሳኝ እግዚአብሔር። ከበረንዳ ከጉርጓት እናቴ እንጀራ ተጋግራ እንጀራ ምናምን ነው የምትሰራ እስካሁን ማለት ነው። እኔ ግን ለሰው ነው የኖርኩት። ብቻ ምንድን ነው መሰላችሁ? ይሄ ብቻ አይደለም እኮ መንፈስ ቅዱስ ብቻ ፍርድ ውስጥ መንፈስ ቅዱስ እኮ ከፈረደልሽ እሱ ካየሽ እኮ ምን ችግር አለው? እኔ እኮ ሁለት ዓመት እኮ ማለት ነው አንደኛ መንገድ ላይ ነበርኩ፣ ከዛ ሁለተኛ አልኩ፣ ከዛ ሶስተኛ አልኩ። ዛሬ ግን ማለት ነው ይሄ የለበስኩ ልብስ እዚህ ነው የለበስኩት። በ80 ብር ነው መጣሁት እዚህ ቸርች ነ ልብሴ 5 ወር ይሄ ልብስ ነው። ይሄ 5 ወር ነው የለበስኩ። ይህን ጫማ ካልሳ አይቀየርም ይታጠባል። ፓንት አይቀየርም ይታጠባል። የነቀምት ሰው ይስማ፣ መናራ ሰው ይስማ። እኔ ግን ማለት ነው እግዚአብሔር በቃ ፍርድ ስጠኝ። እስቲ ነብይ ጂፒኤስ ማለት ነው። ጂፒኤስ ማለት እኔ መኪና ሹፌር ስለሆንኩ ማለት ነው ከችግር አሁን ጂፒኤስ የሚገጥም ማለት ነው መሸወድ አይችልም፣ መስረቅ አይችልም። ለምን ጂፒኤስ ነው። ናፍጣ መስረቅ የለም፣ ብር መስረቅ የለም። ጂፒኤስ ነው። ጂፒኤስ ማለት ከችግርም የሚፈታ እዚህ ቤት ሲጀመር ጂፒኤስ ማለት እኮ ያል እኮ እኔ ስራ አጥቼ ወደ 2 ዓመት ኮሮና ሲያገባ በፊት ማለት ነው እኔ ለምንድን ነው መሰላችሁ እዚህ የመጣሁት? ቢንኮኑን አግኝቻለሁ ወደ እግዚአብሔር ማለት ነው ቁልፉን አግኝቻለሁ። ለዛ ነው ጠጋ ብዬ መጣሁ። እኔ ዛሬማ መናገር አለብኝ እንጂ ውሸት ምናምን የለማ። ትንቢቱ በውሸት አይደለም እኮ ከላይ መጥቶ ስለተናገረኝ ተፈጸመልኛ። ስለዚህ መናገር አለብኝ። ሹፌር ነበርኩና ከነቀምት ስራ አጣሁ። ኮሮና ሳይገባ አዲስ አበባ ነበርኩ። እሱንም ግራውንድ ፕላትፎርም ላይ ነው የሚገባ አት እግዚአብሔር ነግሮኝ ነው እዛው የደረስኩት። እና ስራም አልነበረኝም። ስራ ሰጠኝ፣ አከበረኝ። እግዚአብሔር የነገረኝን ሽሼ ወደ ጫት ማን እንዳስገባኝ አላቅም። ያ ብርም ደግሞ ቡኬ ላይ 80,000 ነበረ። ብሩም ወዴት እንደሄደ አላቅም። ኮሮና ሳይገባ ኪራይ ቤት ከበደኝና ወደ ነቀምት ገባሁ። ወደ ነቀምት ሲገባ ጓደኞቼ ጋር ተገናኘሁት። ስገናኝ ጫት ቤት ምናምን ወደ ጫት ቤት ሲጃራ ምናምን አዝለመዱኝ፣ ከተቡኝ። ከአሁን በኋላ አያገኙኝም። ግን ከአሁን በኋላ የለም። ከዛ በኋላ ብሩም አለቀ። ከዚህ ገዝቼ ሄድኩ፣ ጫማ አለቀ። ወደ ሱስ ገባሁና በቃ ምን ይሻለኛል አልኩ። 2 ዓመት ከዛ በኋላ ወጣሁ። ከነቀምት በ200 ብር ወጣሁና ሱሉልታ ሄድኩ። ሱሉልታ ሲሄድ ማን እንደዛ አስገባኝ አላቅም እኮ
ማን እንደወረወረኛ ላቅም ኢየሱስ ነገር አያችሁ ሰይጣን ምሳራ እዚ ቤት እኮ ቀንበር ምሳብር እኮ ነው ቀንበርን ሳብሮ ደሞ በረከት አለ ፈውስም አለ እኔ በምን አለ ፕሌን ቢኖርኝ ጋዝቼ ወይኔ እና ገደሉ ቱቦ ውስጥ ገባው እኔ የተቸገርኩ ስራ ማጣቴ ሱስ እንዴት ነው የገባሁት ጫት እንዴት ነው ገባሁት ሰይጣን ደሞ ምን አረገኝ ገደሉ ውስጥ ገባውና አንድ ሰዓት ተኛው ይሄው ቱቦ ውስጥ እኔ የተቸገርኩ ስራ ማጣቴ ጫማ ማለቁ ምን ይያልኩ ከዛ በኋላ ብርም አልነበረኝ ከነቀምት ወጣው ከወጣው ከነቀም 3 ወሬ ነው 200 ብር ነው ኪሴ ውስጥ አለ አልጋ ቤት ወሰዱኝ ተኛው ረዛ በራልኩ አልጋ ቤቱን ጠይቁና ስማ አልኳና ጂፒኤስ በእናት ሙላልኝ 100 ብር አለኝ ጂፒኤስ የሚባል ታቃለ እንደ ቻናል አልኩ ሙላልኝ በእናት እዚው ተኝቼ አለው ከዛ በኋላ ነገሮች እስተካከላል ተነስቼ እሄዳለሁ ካልጋ አልኩ ሚከፈልልኝ ሰው የለም አልጋ ቤቱ 20 ቀን ሆነ ማንጃ ፍቃድ እዛ አስቀምጫለሁ ምን ልሁን ከዛ በኋላ እዛ ተኝቼ ቻናሉ ሞላው አዝሞላና ኦርቶዶክስ ነው ሰው ዳይ ምን ያየና አንተ ደሞ አለኝ አሃ ጂፒኤስን ያየው እኮ ነው አልኩ በዛው ተፈወስኩ የትም አልሄድኩ ከዛ በኋላ ወደ ጌታ ሄድኩ ጂፒኤስ ካየው በኋላ ጫይቴ ላይተረ ምናምን ጣልኩ ማንጃ ፍቃዴ ቀኑ ደርሷል ማንጃ ፍቃዴ ካለፈ 3000 ብር ቅጣት አለው ጌታን ትቼ ከፍላለሁ ከዛ በኋላ ጂፒኤስ መሄድ አለብኝ አልኩ አመት ባል ደርሷል ይሄ ጫማ ጥያለው በቆሻሻ ምክንያት በቱቦ ምክንያት ሌላ ጫማ ሰው ነው የሰጠኝ ያ ጫማ ደሞ አለቀ ከዛ በኋላ ቾኮሌቱን ተሸክሜ ማለት ነው አመት ባል ጊዜ እዛ ውጪ ነበርኩ ውጪ ነበርኩና የናንተ ኑሮ የተመረራችሁ ሰው ያጣችሁ በቃ የተንገራታችሁ ከአመት ባል በኋላ የሆነ ነገር ታገኛላችሁ ስለው የኔ ነው ይሄ ልብስም የለኝም ጫማም የለኝም ከዛ በኋላ ወሰርኩ ወስጄ ገባሁና ትንቢቱ ተቀብዬ 80 ብር ነበረኝና 30 ብር ሰጥቼ እዚህ ውስጥ 50 ብር ቀረኝ ለምን ወደ ሱሉልቶ አገባለሁ እሱ ሌላ እሱ ነው የሚያውቀው ከዛ በኋላ ውጪ ነበርኩ ድንኳን ውስጥ ያላችሁ ውሰዱ ከአመት ባል በኋላ የናንተ ኑሮ የመረረ ምናምን ብላችሁ አሃ የዛሬ ቾኮሌትማ ማውሰድ አለብን ብዬ ሁሉም ነጭ ነጭ ለብሰዋል እንግዲህ የኔ ልብስ ደግሞ እንደዚህ አልነበረም እኮ እዚህ ሲመጣ እዚህ በዚህ ራሱ ዛሬማ የሶስት ሺህ ብር ጫማ ገዛው እኮ አግኝቼ ለብሼ ማለቅ እዚሁ ነው የለበስኩ ደግሞ እዚህ መንፈስ ቅዱስ ነው ያዘዘልኝ ቾኮሌቱን ግማሹን በልቼ ግማሹ ያ ጫማ ደግሞ በአመት ባል ደርሶ ኋላ አይደል መግዛት አለብኝ ጫማው ላይ ልታረቀ አዎ ከዛ በኋላ የጂፒኤስ አምላክ ይሄን ቀይር ባንቴን ቀይር ባንቴ ቆይቷል ካልቴ ቆይቷል ወደ ኦሪጂናል ጫማ ኦሪጂናል ቡኬ ደግሞ ፉል አርግና ማንጃ ፍቃድ ማደሻም ሲጠኝ አልኩ ማንጃ ፍቃድ ማንጃ ማደሻም ሰጠኝ ጫማ የ3000 ሰጠኝ ካልስ ኦሪጂናል ነው ይሄ ኦሪጂናል ነው ቀበቶ ኦሪጂናል ነው ከዛ በኋላ ትንቢቱ ሲደረግ አሃል ትንቢቱ ሲወጣልኝ አሜን አልኩ ከዛ ውጭ አለች ደሞ ይሄ ምንድነው ይሄ ሰው የእብድ ነው እንዴ እብድ ነኝ የኔ ትንቢት ነው ብቻ ነኝ ምልንገራችሁ ሌላ አይደለም እኮ ትንቢት ሲመጣ ማለት ነው ገና ለገና እሱ እጄ ምናምን አይደለም ዝም ብለህ ሳብ አርግ ዝም ብለህ ስበው አንተ እሱ የሚያወራ ዝም ብለህ ሳብ ዝም ብለህ መሳብ ነው እንጂ ይሄ ገና እጅ ምናምን መጫን አይደለም እኮ አንድ ሲሳብ ዝም ብለህ ሳብ ጫማ ዝም ብለህ ሳብ ነገር የሞተ ነገራችሁ ይነሳል ዝም ብለህ ሳብ አጭራቱ ሳቡ ሳብ ዝም ብለህ ሳብ አንተ ከዛ እየተሰርቶ ነው የሚጠብቅ ከዚህ ሲትወጣ ተሰርቶ ዘና ብሎ ዘና ብያለሁ ኮራ ብያለሁ አዬ ካታ ቾኮሌቱን ግማሹን በላው አው ግማሹን በልቼ ግማሹ አው ከዛ ቀዳዳ ጫማዬ ደሞ አመዝባል ደሞ ደርሷል ዘናገር ዛሬማ አመዝባል ደርሷል አው የጂፒኤስ አምላክ ምርጥ ጫማ ኦሪጂናል ጽድት ብለ እዛ አሮጌው ጫማ ላይ ግማሹን ቾኮሌት አረ ከተዝኩ ጀባራ ታታ ከዛ በኋላ ከተትኩና ማለት ነው ያ 50 ብሩ ያ 50 ብር ግማሹን ቾኮሌት አንተ በላው ግማሹን አሮጌው ጫማ በላው ከዛ በኋላ
በቃ በቶይ ላይ ፍርፍር አርገ በዋ ጫማ ላይ የመቀየር ምናምን ማንጃ ፍቃዴ ላይ መቀየር አለበት ማደስ አለበት ቀኑ ደርሷላ አጣፈጥከው አረ በስማም ከዛ በኋላ ሁሉም ሰው መጥቶ ከዚህ ሲወጣ ደም ሽምዬ አለ የሆነ ሰውዬ 50 ብር ነበረኝ ከዚህ ሲወጣ እንግዲህ ትምብይቱ መጥቷላ መጣና የት ነህ ለምን መጣ ከነቀምታለኝ አረ እኔማ ሱሳ ሱም ምናምን አቆሜ ወደ ኢየሱስ ተመለስኩ አልኩ ከሱስ ወደ ኢየሱስ አዎ ከዛ በኋላ መጣና 1000 ብር ሰጠኝ አሃ ጀመረ ያቺኛው 50 ብር 80 ብር አልነበረችም 50 ብር ከእንትና አንነበር ገና ሱልጣን ነው የሚገባ መንፈስ ቅዱስ ወደ እኔ የነገረኝ ወደ መድኃኔዓለም ሄድኩ ዝም ብዬ ትንቢቱ ወስጄ ከዛ ሰውዬ የሆነ ሰውዬ መጣና 50 ብር ና እንግዲህ መጨመር እኮ ነው ፈልጌ ነው ለምን 50 ብር ምንም የለም እኔ ከዚህ ወጥቼ በ9 ነው አይደለ አመት ባሉ በ28 እኔ ሰው ነው ለዘይት ብዬ ነው ልመና እየሄድኩ አለሁት እግዚአብሔር ደግሞ ምንድነው አረጋለኝ አሜሪካ 12 አመት የቆየ እኔ ነው ሸምስ ሲገዛ የነበርኩት ለሱ እሱ እዛ አለ ብዬ አለርኩም እኔ መንፈስ ቅዱስ ደግሞ እዛ አስቀመጠልኝ ዛ አዘዘልኝ ዛ እሱ ደግሞ አዘዘልኝ ከዛ በኋላ ምንድነው ሽሞ የጠፍቴ ነው አለኝ ይሄው የኔ ኑሮ በቃ ልብስም የለም ሰው ነው ሰው ቤት ነው ምናምን አለሁት አልኩ ለምንድነው መጣ አልክ እኔ ለሌላ ቤት ለሌላ ጉዳይ ነው ይልኩን እዛ ኪቦርድ ምንድነው ይሄ ሙዚቃ ምናምን ሙዚቃ ቤት ምንድነው በዝሙር ሰው ሲያወጣ ስቱዲዮ ሚናሴ ይባላል ልጁ ሚናሴ ስማ በእናትህ ይሄው ታርከ ተቀይሯል ከዛ በኋላ እዛ ሄዶ ደሞ ምንድነው የ12 አመት ተገናኝተን የማናቅ አሜሪካ ኮዲቭ ወጥቶልኝ ይጃለው እዛ ነው ያለሁት ብሎ እቅፍ አርጎኛ አንተ ደሞ እቅፍ ያረጋል አላርከኝ አላተም ቤት እንደዚህ ብሎ ከዛ በኋላ የኔ ቡኬላ አመት ባል ደርሷል ወንድሜም ሸሸኝ አይደል ስልክም እየሰራ አይደለም ዘይትም ቃል ገብቻለሁ የዚያብር ሰው ኬታም ጥቼ ልግዛ ከዛ በኋላ እርኩናና አሁን ምንድነው የሚያስፈልጋለ ቼክ አወጣ ማቃ ኢየሱስ ይናልኩ ቼክ አወጣ አሃ የሚያስፈልገኝማ ብዙ ነው ለጊዜ ግን በቃ መንፈስ ቅዱስ የሚመራውን አርጋልኩ ከዛ በኋላ መጣና አምጣ አካውንትን ስጠኝ አረ ጎዳሎ ዛሬ 30 ሺህ አስገብቶ ባንኬላ የታለ ጭብጨባ ወይ ኧረ የነገታ ጀተገራንታስ ኩኮሎ ከዛ በኋላ 30 ሺህ ያስገባለ ቫይብሬት አረቁና ከዛ በኋላ by the way amazing እኮ ከዛ በኋላ ለአመታት ሱሪና ጫማ ያልቀየረ ሰው አዎ አምዝወር የለበስኩ አምዝወረው እውን አምዝወር ነው ኢየሱስ ጌታ እናንተና ለተው ነው ቁስ ዘጠኝ ነበርኩኝ ቀኑ የታለ 30 ሺህ ብሩ ወረቀቱ የዛበሰው ወይ የተናገርክ በስንት ነው ቾኮሌቱ ሲበላ በስንት ነው የበላነው በ4 ከዛ በኋላ በ5 ደሞ አይ ቾኮሌቱ ሲራ ስለሚሰራ እኔ አልበላም ዛሬ አልጠጣም እስከ 12 ሰዓት መቆየት አለብኝ አመት ባል እየደረሰ ነው እኮ 5 ቀን ነው የቀረኩ ልብሴ ማልቆ አላልኩ ጾም ገባ ጾም ቤት ጾም ያላቀም እኮ አየ መንፈስ ቅዱስ ሲወርድኝ ምን ይላል ከዛ በኋላ ከዛ በኋላ ማለት ነው በ28 አመት ባል በ29 ነው በ28 30 ሺህ ገባውና ለክ ገባውና አሃ ገባ ከዛ በኋላ እርኩና ይሄ ልብስ ገዛው ጫማ ገዛው ካልስ ፓንት ቱርኪ ነው ፓንት ራሱ ከዛ በኋላ አይ ከዳዩሳ ከዛ በኋላ ማንጃ ፍቃሬን ከፍዬ መጣው ወዳውኑ ማንጃ ፍቃር የሌላ ሰው ደሞ ይቆያል አይደል ያንተ ትንቢት እኮ ይገርመኛል እኮ እውነት ነው እኮ ያንተ አምላክ እኮ ትክክለኛ ነው ወር ለኢየሱስ ይሁን እውነት ጋና ይጨምርልህ እንዳው ማለት ነው ይው አገር ስማ እዚህ ውስጥ አለ ከነይድሜ ሃ መሰጥቻለሁ ከነይድሜ በቃ ብዙ ነው እኔ እኮ ይሁን በቃ ከዛ በኋላ እዚያብር ሰው ፋይል ማለት የኔ ፋይል የሌላው እኮ ገና 50 ሰው 100 ሰው ምናምን አለ ምቆይ የኔ ፋይል ሽመልሰ ሽብርታየ መንገል ላይ ያንተ ትንቢት ነው ኦሪጅናል ስለሆነ አሁን ስራ ይከፈታል አዎ ራስ መኪና ትገዛለ
ድንብት ትግሪከ ተገዛለ ይገዛለ ተባረክ ተገዛለ መከራ ካፍ በለልኝ ስሜ ሚሚ ይባላል የመጣሁት ከ72 አካባቢ ነው ሰሚት እግዚአብሔር በዚህ ቤት ብዙ ነገር አድርጎልኛል አክቹአሊ እኔ ወደ ክርስትና እምነት የመጣሁት አንድ 5 አመት ቢሆነኝ ነውና ህይወቴን በጣም በብዙ መልኩ ነው የቀየረልኝ ጌታ ማለት ነው ጌታን ካገኘው በኋላ በሚገርም ይገርመኛል ሁሉ ጊዜ ማለት ነውና እዚህ ቤት ደግሞ ቴሌቪዥን ፕሮግራም አያለውና ያንን እየተከታተልኩ በቃ መሄድ አለብኝ ብዬ ተነሳሳሁና እግዚአብሔርም ረዳኝና መምጣት ጀመርኩኝ እና የመጣሁበት ቀን ፕሮፌት ያስተምረኝ ነበረው ራእይ 3 ላይ ያለውን መልእክት እነሆ የተከፈተ በር ላንተ ሰጥቻለሁ እነሆ ማንንም ሊዘጋው አይችልም ሚል መልእክት ነበር በዛን ቀን የነበረውና እኔ ወንድሞች አሉኝ በቤት ውስጥ ሴት እኔ ብቻ ነኝና 4 ወንድሞች አሉኝ ወንድሞች የታላቅና ታናሾቼ ናቸው ግን እንደ ልጆቼ ነው ማያቸው በጣም ሳሳላቸዋለሁ ለወንድሞቼና አንዱ ስራ እንዲያገኝ ፈልጋለሁ ስራ የለውም ዲግሪ ተመርቆ ስራ የለውምና ለሱ ለመጸለይም ነበር የዛን ቀን የመጣሁት ይሄ መልእክት በቃ ለሱ ነው ብዬ አሜን ብዬ ወጥቼ ይሄድኩኝ ያለ ደወለልኝ እሱ ማለት ነው እና አንድ ቦታ ኤንጂኦ ስራ ተወዳድሬ 3 ብቻ ነን የቀረነው ከ3ቱ አንዱ ነኝ ሌሎች 2ቱ እንግዲህ ካሸነፍኩ እገባለሁ ማለት ነው አለኝ ከዚህ ውዬ ሲሄድ የዛን ቀን ማለት ነው አርብ ከዚህ እንደወጣሽ ከዚህ እንደወጣሁኝ ታክሲ ማለያስኩ እሺ ከዛ እንደዛ ሲለኝ ገብተሃል አልኩት አባላታባታ ከዛ እነሱ ኦርቶዶክስ ናቸው አያምኑ እና ምንድነው የምትይዋል ገብተሃል ኦሬዲ ገብተሃል አረባለው እሺ እስኪ ምትሆኙን 40 ቢየት እንደሙል ያቃልና እስኪ ምታረጊውን እስኪ እናያለን ትገርሚያለሽ ምናን ብሎ ሳቀብኝና አለፈ ማለት ነው ከዛ በሳምንቱ እንደገና እዚ መጥቼ እዚው ቸርች አርብለት ስመለስ ደወለልኝና አልተሳካልኝም ባክሽ አንዱ ልጅ አለፈ አለኝ አላለፈ ማንተ ትገባለህ አልኩት አሁንም ኦ አረ ክብር አምጡ ባካች አንቺ ያምሻል እንደ አልፏል እኮ ያልኩሽ ነው አለኝ ኖ ኖ ትገባለህ አንተ እዛ ቤት ትገባለህ አልኩት በምን ተአምር ነው አለኝ በተአምር ትገባለህ አልኩት አሜን ከዛ በሌላ ቀን በስንተኛው ቀን ነው ልጁ ኦሬዲ ያኛው ተቀጥሯል እሱ ኦሬዲ ወድቅ ያለው ብሎ ነው የሚያስበው ጠሩት ደወሉለትና አንድ የቀረች ሴት ስላለች እሷ ቀርታለች ታማ እዛ ተሰራ የነበረች አንተን ስለምንፈልግ ናግባሉ አረ ክብር ለጌታ ይሄ እንግዲህ ይሄ ጌታ ኢየሱስ ካደረገልኝ ታምር አንዱ ነው ይሄ እግዚአብሔር እንድታመሰግኑልኝ ፈልጋለሁ በእውነት አመስግኑልኝ ባካችሁ ሃሌሉያ ጌታ ኢየሱስ ያድናል የልብን የምትፈልጉትን ነገር በሙሉ ይሰጣችኋል ያደርግላችኋል እኔ በዛ አምናለሁ ሌላው ሁለተኛው ነገር የተደረገልኝ ወንድሜ ባይዘው አሁን እየሰራ ነው ስራውን ቆንጆ ደሞዝ ነው የሚያገኘው እና አንቺ ትገርሚያለሽ የሆነ ነገር ብቻ ውስጡ ጭሮበታልና ትገርሚያለሽ ምናምን ይለኛል ኢየሱስ ጌታ አዎ ሌላ ሁለተኛው ደሞ ትዳራለኝ ልጆች አሉኝ ፈተና ያው ይመጣል በህይወታችን ውስጥና በመወደው ነገር ፈተና መጣብኝ አንድ ሁለት ወር ይሆናል ባለቤቴ በጣም ነው የምወደው ባለቤቴን ባይዘው እሱ በጣም መልካም ሰው ነው ክርስቲናን ራሱ ወደ ክርስቲና ህይወት ያመጣኝ እሱ ነው በጣም ነው የምወደውና በሱ ፈተና መጣብኝ ያሁን ባሉት ሁኔታዎች ማለት ነው እና ታሰረብኝና በቃ ወደ ጎን ጓደኞች ብዙ አሉት ብዙ በጣም የተማረ ሰው ነው ከፍተኛ ደረጃ ላይ ያለ ሰው ነው ግን ዞር ብዬ ሳይቀድም እንደተባለ ጓደኛ የለም ማንም የለም ከጎኔ ዞር ስል ምንም ሚረዳኝ የለም ጌታ ሆይ በቃ አንተ ብቻ ነህ ያለኝ እኔ ወደ አንተ እንድጠጋ ስለፈለክ ነው ይሄንን ነገር ያመጣው እላለሁ ሁሉ ጊዜ ጸልያለሁና ሁለት ወር ሙሉ በቃ በጣም ደከመኝ ልጆች አሉኝ 3 ልጆች አሉኝ እንዴት ላድርጋቸው አባታቸው በጣም ይወዱታል በጣም ቅርበት አላቸውና በቃ ጨለማ ሆነብኝ ጌታ ሆይ ምንድነው የሚሻለኝ ይያልኩኝ እዛ የሚገርማችሁ እዛ ውልና ማለት ነው ጧጧት እዛውዬ እንደውም ቀረበኝ ሩዋንዳ በዚህ ጋዋለው ወደዚህ ገብቻ አምልኬ ነው የሚሄደው ባይዘው እዚህ ቤት ያለው ያምልኮ መንፈስ የተለየ ነው በቃ እንዴት ተለየ ነው የሚያረጋችሁ እና እዛውዬ መሳቃ ባዶ መሳቃ ምናምን ይዤ መጣለሁ አንድ ቀን ሞልቶብኝ 4:30 5 ሰዓት እዛ በረንዳ ላይ ነበርኩኝ ተካፍዬ ግን ሄዳለሁ
አጸልያለሁ እሱም ሂጂ ቸርች ነው የሚለኝ እና እንደ ነገርኳችሁ በመትወዱት ነገር ሲሆን ትንሽ ጉልበት ያሳጣችኋልና በጣም ደከመኝ መጨረሻ አሁን ለበዓል አርባል ነበር በዓሉ ሐሙስ ሮብለት በቃ ነገ ኢቭ ነው ልጆቼ ምንድነው ማረጋችሁ ልጅ ጠይቁኛልና በዓለም ብቻችን እንድናሳልፍ ነው ምንድነው የሚሻለን ብዬ ገባውና አቤት ውዬ ማታ ነው የገባሁት እዛ ውዬ ማለት ነው ዝም ብዬ ደጅደጁን እያየው ውዬ ማለት ነው ከዛ ቤት ገባውና ልጆቼን ትቻቸው አለፍኩና መኝታ ቤት ገብቼ መሬት ላይ ዝም ብዬ ታይ እንደዚህ ውድቅ አልኩና መሬት ላይ በቃ አለቀስኩኝ በጣም አለቀስኩኝ ቤቱ ባዶ ሆነብኝ በቃ እሱ ብዙ ነገር አስለመደውኛል እኔ እና የትዳር አጋር ነገር ያው የሚያቀው ነው የሚያቀው ማለት ነው ለኔ እሱ ብዙ ነገር ነውና አቁጭ አልኩና መሬት ላይ አለቀስኩኝ በጣም አለቀስኩኝ ከዛ ፌስቡክ እንትን ልጸልይ በቃ አልኩና ሞባይሌን አንስቼ ስከፍት የናንተን ፕሮግራም ሞባይል ላይ አለ አይደለም እሱን አገኘሁትና ፕሮፌት የሚያስተምርበት አበቃለት ባላችሁት ጉዳይ ላይ ኢየሱስ መጣበት ሚል ስከፍት አገኘሁት ከዛ ሙሉን ሰማሁት የዛች ልትወገር ያለችው ሴት ቆማ ሊኦግራት ያሉ ሰዎች ከበው ማን ነው እስኪ ንጹህ የሆነ እሷን ድንጋይ የሚያነሳባት ሚል እሱ መልእክት አበቃለት ባላችሁት ጉዳይ ላይ ኢየሱስ መጣበት ይላል መጣበት በቃ ነገ ይወጣል ብዬ ጸልዬ በቃ አበቃለት የተባለ ጉዳይ እንዴት እንደሚሆን እኔ ግን ሄጄ እዛ ቸርች ግን ይሄን ነገር መሰክራለሁ ብዬ በቃ አንባይን ጠራረኩና ወደ ልጆቼ ጋር ወረድኩኝ ከዛ አደርኩኝ በማግስቱ ተፈታ ሐሙስ ለት እና ኢየሱስ ጌታ ነው ኢየሱስ መጣበት በዛ ጉዳይ ላይ ማለት ኢየሱስ ሲመጣ ደግሞ ማንንም መቆም አይችልም አጀባ ማንንም ሊከለክል አይችልም ማንንም እነዚህ ነገሮች ጌታ ስላደረገልኝ እባካችሁ ሁላችሁም በእልልታና በጭብጨባ አመስግኑልኝ ኢየሱስ ያድናል ኢየሱስ ይታደጋል አሜን ኢየሱስ ይፈውሳል